አስቀድሞ ጌታ ምን አለ? ምን አለ? ምን አለ? 2013 ምን ብሎ ነበር? ምን አለ? ሟርተኛው ቁጭ ብሎ ሲማርት ኢየሱስ ምን አለ? ምን አለ? ምን አለ? ከወጀቡ በፊት ምን አለ? ምን አለ? ይውላችሁ እኔ መዝሙር ሳስብ ሁሌ ትዝ የሚለኝ ሐዋርያቶቹ ናቸው። ሂዱ ተሻገሩና እዛ ጠብቁኝ የተባሉት እስራኤላውያን ከናን እንገናኝ የተባባሉት ጣላት ይመጣና በሰው በኩል መጥቶ ምን አንተው ብዘምር ብሰብክ ምን አተረፍክ? ከሙሴ ጋር እንደነበርኩኝ ካንተም ጋር እሆናለሁ። አብርሃምን እንዳወራሁት አንተንም ማወራህ ሙሴንም እንዳወራሁት ፊት ለፊት አወራሃለሁ። ዳዊትን ከበግረኝነት አንስቼ እንዳከበርኩት አንተንም ማከብርሃለሁ። ለያቤጽ ጆሮ እንደሰጠሁት አንተንም እሰማሃለሁ። ልክ እንደ ኢየሩሳሌም በውስጥ ግድሮናለሁ። ዙሪያዋን እንደከለልኩኝ አንተንም እከልልሃለሁ። እንዲህ ያለኝ እንዲህ ያለኝ እንዲህ ያለኝ ሰምቶ ያመነ ሰው ጌታ ሲያወራ የሰማ ሰው አከብርሃለሁ ሲል ያመነ ሰው እራሱ እንጂ አይሆን ትላት ኢየሱስ ዘንድ የታመነበት ይገባል እንጂ ፈጥሞ አይወድቅም። ከተጉ አንዱ እንዴት ነው ያለ እንዲህ ያለ አስቀድሞ ጌታ ምን አለ? ምን አለ? አንተ አትረባም ሲሉ ምን አለ? ምን አለ? አንሰማህም ብለው ጆሮአቸውን ሲደፍኑ ምን አለ? ጆሮ ሰጠሃለሁ አለ። ህዝብ ሰጠሃለሁ አለ። ወደ ቅፍርና በታንኳ ገብተው ብርቱ ንፋስ ነፍሶ እጅጉን ባህሩን አነዋወጠው። 25 ወይ 30 ምዕራፍ ቀስፈው እንደደረሱ ኢየሱስ አለ። እየተራመደ መጥቷል ወደ እነሱ። ሲቀርባቸው አይተው እጅግ ስለፈሩ እሱ ግን አላቸው እኔ ነኝ አትፍሩ። ሊቀበሉት ወርዶ ወደ ተጓደው በድበበረሉ አቤት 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 ወዳጅ ሆኑ ሂዱ ያል አታሳካባ ድግል በግስበ በዚያ ሁኔታ ማዶደረቱ ጩዋ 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 መቷል ኢየሱስ በግርማው አንተ ቤት እየተራመደ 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 መጥቷል ኢየሱስ በግርማው አንተ ቤት እየተራመደ እየተራመደ ሲያሸበሸበን እንኳን ጌታ ምዳይ አባቴ እንኳን ጌታ ወላጅ አባቴ እንኳን ጌታ ይዞኝ ሎይ በልጅነቴ የላዩማ የሚወደኝ ኢየሱስማ የሚያፈቅረኝ የኔ አባት የሚወደኝ አንዴ ይዞኛል ላይለቀኝ
አለ ኢየሱስ አምጡለት ሃሌሉያ አዚያ አላለቀም ገና አቤት አስቀድሞ ጌታ ምን አለ ከወጀቡ በፊት ምን አለ ይውላችሁ ቺምብዬ ልጨርስ ኢየሱስ ጌታ ኢየሱስ ያድና ይሄ መዝሙር በጣም የተነካው በሰዓት ላገባ ያሰብኩ የነበረበት ሰዓት ነበርና የሆነ ሰዓት ጸጥ ሲል ነገር ሁሉ ይሄ መዝሙር አይምሮ ላይ መጣ አስቀድሞ ጌታ ምን አለ ከወጀቡ በፊት ምን አለ ብላቴና ያለህ ምን አለ ገና በልጅነት ምን አለ ከሙሴ ጋር እንደነበርኩት ካንተም ጋር እሆናለሁ ከአብርሃም ጋርም እንደነበርኩት ካንተም ጋር እሆናለሁ ዳዊትንም እንዳወራሁት ዳዊትንም እንዳከበርኩት ልክ እንደ ኢየሩሳሌም በውስጥ ግብሩን አለው ዙሪያዋን እንደከለልኩኝ አንተንም ክልልሃለው እንዲህ ያለኝ ለመጨረሻ እንደዚህ ላለ ሳልቆጥብ የምዘምረው ሳልቀንስ የምጨምረው አምልኮዬ ለተገባው ለኢየሱስዬ ነው የኔ እልልታ ለተገባው ለኢየሱስዬ ነው ዘመኔን በሙሉ ኢየሱስ ብዬ ጨርሰዋለሁ ደስ ያለኝ
አለው